አይ ሁሌ እንዴ ነው ቁጭ ነው የምትወጣው? ልክ እንደዚህ ቁጭ ነው የምትወጣው። ኢያሱ እኮ ሲያቆም ማለት ነው ይሄኛው የመረቱን ህግ ነው ያቆመው። እንደዚህ እየዞረ ያለው መረቷ ማለት ነው በራሷ ዛቢያ የሚዞረው ማለት ነው ሁሉ ነው ያላት። የመረቱን ሁኔታ ሁሉ ባዮሎጂካል ሲስተም የሚያስቀየሩ ሰዎች ይነሳሉ። ያውልሽ ከተነገረሽ ትንቢቶች ውስጥ ያልተፈጸመው ልንገርሽ። የዛሬ ዓመት እኔ ቤት ጸጋዬ ልጅ ትወልጃለሽ። የዛሬ ሁለት ዓመት በፓስተር ኢሴማ ነው አሁንም ትወልጃለሽ ብሎሻል። የዛሬ ሁለት ዓመትም ብሎሻል። የዛሬ ዓመትም ብሎሻል። እስካሁን ልጅ የለሽም። የሰማዮሽ ትንቢት ትክክል ነው። ትወልጃለሽ። ጌታ መልካም ነው። አሜን ነው። አሜን አትሉማ? አሜን። እኔ እንዲህ ሆኜ አንድ ቃል እናገራለሁ። በዚህ ጉባኤ ውስጥ በስጋ ማን እንዳለ አላውቅም፣ ግን በጌታ መንፈስ ማለት ነው። አሁን ለሆነ ጉዳይ ወደ ሰባታ ሄጄ ነበረ። ሰባታ ሆኜ ሰዎችን አይቻለሁ። አታምኑማ? አሜን። ጀነት ከፈፈሰፍረ የገረመ ሊንገራችሁ ሰባታ ሆኜ የሆነ ሰዎችን አይቻለሁ። አንዴ ቁም እስቲ በእግሮቻቸው። እስቲ እጅ ወደ ላይ ከፍ አድርጉት። እንደዚህ ወደ ላይ ሁለት እጆቻችሁ ከፍ አድርጉት። አንዴ ሁለት እጆቻችሁ ከፍ አድርጉት። አንዴ ወደ ላይ በደንብ ከፍ አድርጉት። በምትችሉ አቅም ለራጀነት ከፈፈሰፕላ ኮራጀነት ከማማሰኩላ ሮጀነት ከአማላ ሮጀነት ከፈፈሰፕላ ኮራጀነት ከፍ አድርጉት። ዘላስ በቃ 10 ሰከንድ ብቻ። አሁን እኔ ጋር ዘርጉ። እንደዚህ ቅዱሳኖች አባቶች አላችሁ፣ እናቶች በክርስትና ህይወት በምንም ከነ የምትበልጡ አላችሁ። ግን ምን ብዬ እግዚአብሔር የምናገረው በምን አይነት ላንጉዌጅ መናገር እንደምችል በጣም ብቸገርም አ ነው በዚህ በትንሽ እድሜ የማገለግለው የሰራዊት ጌታ እግዚአብሔር ዛሬ ለዚህ ጉባኤ በዛሬ ቀን በዚህ ማታ እንዲህ በል ብሎኛል። ታገኛለህ። እስቲ አሜን ያለኝ ነው። ይሄን ታገኛለህ የሚለው ቃል ጌታ ጥቅሱም አይደለም የሰጠኝ ቃሉ ይሄ አይደለም ያለኝ። ወርድ ቦርድ ማለት ሲናነብ እየቆየ ነው። ከእግዚአብሔር ከቃል ውጪ በቮይስ የሰማው ነው። ዛሬ ግባና የተጨነቁ የተቸገሩ የተራቡ ለብዙ ጊዜ ሲቀይ ያዩ ይሞክራሉ ይበላሻሉ። በድካም የምታወቁ ፍሬ ያጡ ልጆች አሉ። ለብዙ አመት ለብዙ ወራት ለብዙ ጊዜ ካለም በኋላ ዛሬ ግዘሽ ደርሷልና ታገኛለሽ። አመና ተልማ ቤተኛ ሂሳብ ሰርተን እንደለ ያገኛው ተደምሮም ተቀንሶም ተብሎም ሳይሆን ያለ ነው። ታገኛለህ ከተባልክ ያጣው ጉዳይ አለ ማለት ነው። እየሰማችሁ ነው? ነገሩ ሁሉ አልጋ በአልጋ ቢሆን ታገኛለህ አትባልም። አግኝተሃል ነው።
ዛሬ ግን ታቃላችሁ አንዳንድ ሰዎች አይደክሙም አይታገሉም አይጨነቁም አያስቡም ድካም ያይኖርም ቀን አይጠብቅም ወር አይጠብቅም አመት አይጠብቅም እንትና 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 ማያስፈልግም ያንተ ብርታትም አልፈልግም ከየትም አይደለም ቆይቼ የእግዚአብሔርን ደጅ ጠናሁት እርሱም ዘንበል አለልኝ ጩኸቴንም ሰማኝ ከረጭ ጋር አወጣኝ ኢየሱስ ጌታ ነው ዛሬ የቆዩ ሰዎች ያገኛለሁ የቆዩ ጌታ መልካም ነው አንዳንድ ሰዎች ሊያገኝ ብሎ ማለት ነው ከተማ ቀይሯል መንደሩን ቀይሯል ሰፈሩን ቀይሯል ጓደኛ ቀይሯል ወደ ውጭም ሄዷል እንትናም ሄዷል እንትናም አናግሯል እንትናም ጠይቋል ወደ እንትናም ጧት ሌላ ቦታ ከሳትን ቸርችም መተና ሁሉም ቦታ ያጣሶ ምን ያደርግ ሁሉ ይሞክራል እሄ ሰው እዚህ ካለ ጉባኤ ውስጥ ከግማሽ በላይ ማለት ነው ብዙ የሞከረ ግን ያጣሶ ነው አለ ጌታ አሜን አሜን ካሙ ቦና ቱብለ ራሱ መንታስ በከንግዲ ቦና አላደርገም ብለ እንኳን ሳትፈልግ ስራም ሰርታል ሳትፈልግ እንትና ማናግራም አትፈልገው የምሰለች የሚያስጠላ ማንነት ይያደርክ አትፈልገው ይኖርክ አትፈልገው በእንደዚህ አይነት በጭንቅና በስጋት የቆዩ ሰዎች የሰለቹ ሰዎች በዚህ ጉባኤ ውስጥ ዛሬ እንደገቦ ከተናገረኝ በኋላ በጌታ ፍጹም ሆኜ እናገራለሁ የሰራዊት ጌታ እግዚአብሔር የሚባለው አምላክ ሰማይና ምድርን በቃል ያፈጠረ ይሄ እግዚአብሔር እንዲላችኋል ለአመታት የቆየው ነገር ሁሉ አሁን በቅርብ ቀን ታገኛለ አሜን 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 አው የምታገኛል ለራስ ብቻ አይደለም አንዳንዱ ለከተማ የሚበቃ ያገኛል አንዳንዱ ለቤተሰብ ይሆናል አንዳንዱ ለትውልድ ይሆናል ያንዳንድ ጉዳይ ተመዝግቦ ተጽፎ በወረቀት ማለት ነው አሜን አሜን ያንዳንድ ሰው ጉዳይ ዛሬ ደካማ የመሰልከው አንተ ራስህ በቅርብ ጊዜ ውስጥ በአንድ በኩል በአማርኛ በአንድ በኩል በኦሮምኛ በአንድ በኩል በወለተኛ በአንድ በኩል በትግረኛ በየሀገር በየከተማ ስላንተ ይጻፋል ሃሌሉያ ምሳሌ የሚሆኑ ሰዎች አሉ አለኝ ለከተማ ምሳሌ ለክርስትና ምሳሌ ለአገር ምሳሌ ለቤተሰብ ምሳሌ ካልቀረ የሚያስብን ነገር የሚያግዘውች አሉ አለ ሃሌሉያ እስቲ አሜን በውርደት ጫካ የገቡ ሰዎች በክብር ተሸልመው ይወጣሉ መንገድ የሚያዘጋ ትልቅ የሆነ ክብር ባንተ ጊዜ ይጀምራል ሃሌሉያ ቤተሰብ የገፋው አንተ ፋሚሊ ያጣ አንተ ጓደኛ ያጣ አንተ ራስህ እንኳን አንተ ራስህን ጠልተሃል ግን እግዚአብሔር እንዲላል የብዙዎች ማረፊያ ያደርጋለሁ ይሄ ጉዳይ ሁሉ ሲሆን ስላንተ ምድርን አናውጣለሁ አይዛብን አናውጣለሁ ከዚህ ማታ ጀምሮ ይባርካለሁ ስሜ ሁሉ ይቀየራል የማይዘጋ አደርግልሃለሁ ስለዚህ አውላችሁ ከልካዩ ተነስተዋል ምን ተነስተዋል ምን ተነስተዋል ትላንትና እንደዚህ ሆኖ በደረት ልክ ሆኖ ዘለ እንዳትሄድ አልተመቸ ሮጤ እንዳትሄድ የከለከለ አቅሚ የበላ ጉልበቲ የበላ ዘመኔ የበላ የተኛ ጉዳይ ካለ የከለከለው ዘንድሮ ወይ ይዋጣል ወይ ይገነጠላል የእግዚአብሔር ክብር ወይ ያዘላል በተኛ ሁኔታ ወደ ክብር ትሻገራለ በጎኑ ያለው በደንብ ያዘና እግዚአብሔር እንዲላል ታገኛለ ታገኛለሽ ወይ አመን አትሉማ ምንድን ነው የምታረቀው? ታገይ ጀፈታ ተውካላ ሮዘነት ከማ ማሳፍላ ኮረዘነት ከ የደከሙ ሰዎች ይበረታሉ። ሰው ያጣ ሰዎች ሰው ያገኛሉ። ማረፊያቱ ማረፊያ ያገኛሉ። የሰማችሁ ነው? ድንገታዊ ጉብኝት። እስኪ ድንገታዊ ይበሉ። አንዴ ቁጭ በሉ እስቲ። በጫቱ ካላሩ ጀነት ከፈፈሰብ ለኩረ ጀነት ከመማሳ ወሶ ምን ብዬ ላውራ ምን አባቴ ምን ብዬ ላውራ
ምን ብዬ ልናገር? እኔ የሰለቸኝ ጉዳይ ልንገራቸው፣ ያጣው ሰው ልንገራቸው። እግዚአብሔር ዛሬ ለህይወቴ ይናገራል። ትወስናለህ? ትወስናለህ? ትወስኛለሽ? እኔ ብዙ ጊዜ ምሳሌ አንስቼ የማውቀው አንድ ነገር አለ። ብዙ ጊዜ ምሳሌ አወራለሁ እና እሺ፣ እግዚአብሔር ሰው በጌታ በኢየሱስ ስም አነባዋለሁ። ከዚህም በኋላ ኢየሱስ በጥብርያዶስ ባህር አጠገብ ለደቀ መዛሙርቱ እንደገና ተገለጠላቸው። እንዲህም ተገለጠ፣ ስምዖን ጴጥሮስና ዲዲሞስ የሚባሉት ቶማስ ከገሊላ ቃና የሆነ ናትናኤልም፣ የዘብዴዎስ ልጆች ከደቀ መዛሙርቱም ሌሎች ሁለቱ በአንድነት ነበሩ። ስምዖን ጴጥሮስ አሳ ለማጥመድ እንሂድ አላቸው። እነርሱም እኛ ከአንተ ጋር እንመጣለንን አሉት። ወጥተውም ወደ ታንኳይቱ ገቡ። በዚያችም ሌሊት ምንም አላጠመዱም። ምንም አላጠመዱም። በዚያችም ሌሊት ምንም አላጠመዱም። በዚያች ሌሊት ምንም አላጠመዱም። አዳር ሙሉ ማለት ነው። እሺ። በነጋም ጊዜ ኢየሱስ በባህር ዳር ቆሞ፣ ደቀ መዛሙርቱ ግን ኢየሱስ መሆኑን አላወቁም። በነጋም ጊዜ ኢየሱስ በባህር ዳር ቆመ፣ ደቀ መዛሙርቱ ግን ኢየሱስ መሆኑን አላወቁም። አሜን፣ አሜን። ከእጁ እየበሉ ከእሱ ጋር እየቆዩ ያደጉ ሰዎች ናቸው ያላወቁ። እሺ። ኢየሱስም ልጆች ሆይ አንዳች የሚበላ አላችሁን አላቸው። አንዳች የሚበላ አላችሁን አላቸው። ጥያቄው ማን ነው? እሱ ያውቃል። አያውቅም? ያውቃል። ድካማቸውን ያውቃል። ባዶ እንዳደሩ ያውቃል። ግን ምንድን ነው ያለው? የሚበላ ነገር ምን አላችሁ ነው። ብሉ ብቻ አይደለም ፈልጎ ነው መሰለኝ። እሺ። የለንም ብለው መለሱለት። እሺ። እርሱም መረቡን በታንኳይቱ በስተቀኝ ጣሉት። ወዴት? በስተቀኝ። ወዴት ነው ያለው? በስተቀኝ። እሱ ጋር ያለው ወደ ቀኝ ብሎ ሲል፣ ወደ ቀኝ የሚባለው በስሙ ማለት ነው። ቀኝ ኢየሱስ ነው። ቀኝ ማን ነው? ኢየሱስ ብሎ ሲያለ ኢየሱስ የሰማችሁ ነው። አሁን መጥቶ የምናገረው ማን ነው? ኢየሱስ ነው። ፈልጎ ያጡ ቦታ ነው። ልምድ ያላችሁ ሰዎች ናቸው። አሁን ጣሉ ነው ያለው። እሺ። በስተቀኝ ጣሉት አላቸው። ታገኙም አላችሁ አላቸው። ስለዚህ ጣሉት፣ ታገኙም አላችሁ። ከጣላችሁ ታገኙም አላችሁ። እሺ። ታገኙም አላችሁ አላቸው። ስለዚህ ጣሉት። በዚያም ጊዜ ከአሳው ብዛት የተነሳ ሼላ ባጋ ዲያማንታና ሞሳ ካቫዲያ። ሃሌሉያ ሃሌሉያ። ምንድን ነው የምትለው? ባይብል ነው አንድ ልጅ አምስት ጊዜ ይላል እንደዛ ላይ። እስቲ አሜን አሜን። ለተራበ ሰው ማለት ነው ኢየሱስ። የተራበ ሰው ድጋሚ ምግብ በልቶ የሚጠግብ አይመስለው። ታሞ ማለት ነው ትሞታለህ ተብሎ የምን ሰው ማለት ነው? ከዚህ ወጥቼ ምስት ላግባ ቤት ለእስራኤል ነፍስ ገለው ማርያም የገባ ሰው ነገ ይወጣለው አይልም። አሁን ብዙዎቻችሁ ማለት ነው የለመጣችሁ ቃል አለ። አሁንም በዛ መንፈስ ነው የምትሰሙት። አሁን ያውላችሁ ይሄ ባይብል እኔ ሳልወለድም አለ፣ አንተ ሳትወለድም አለ፣ ቃሉ አለ፣ የቆየ ነው።
ማንግባባ ቆንቋ ለካላችሁ ጽሁፉ አማርኛ ነው ወይ አንብበ መታል ወን አው አይታል አሁን ቦታ አይለ ያለበትን አልተቀስኩም ግን ብዙዎቻችሁ ታቃላችሁ ያለ ቦታ አንዳንዴ ማኖ አገር ምድር ባይብል ቢሆን ቢያስብ ያቃለው አንዳንዴ ማት ነው የሆነ ቦታ ሲንደርስ ብቻ ልክ የጌታ ድምጽ እንደምንሰማ በዛ ቦታ ብቻ ቃሉን ባገኝ ቢያስብ ያቃለው ቃሉን ሳናቀኛ ስለአረጀን ቃሉ ቫልዩ የለም ምን አባተም ቢላውራ ቃሉ ምንም ሳይነበብ ማነው እዚ ቆመ ጌታ እንዲ ለብየ ባውራ ማነው ክሳቹ ማስተጋሪ ቃሉ አልተነበበ ሲነበብም ደግሞ ቫልዩ የለም እኛ ታቃላችሁ ቃሉ ምን ተቀመው ለክስ ነው አሁን ይሄን ፓርት ሁላችን በውስጣችን እናቃለን እኔ ዝም ብዬ ካወራው ማነው ወስ ወበከ ባይብል እንኳን አልተነበበ ነው ያው አነበብኩልህ አሜን ያው አነበብ ነው ቃሉ ሲነበብ ምን አይነት ስሜት እንደመሰማችሁ አላውቅም እንዴት ሆኘ ወልታች እንዴ ሆኘ ላውራ እንዴ ሆኘ ላውራ እሺ ምን አባተ ላውራ ይሁን ብቻ ደግነቱ ወጪ የለም እዚህ ቤት ካመንሽ አትባይም አንተ ካመንክ አትባል እዚህ ቤት መገኘት በቂ ነው ዝም ብለህ ስማኝ አሜን የገባ ያገለግላል አሜን እኔ የምፈልገው ይሄ ነው አንተ ካላመንክ አይሆንም እንዳይባል እሱን ያልጠየቀ አመንክ አላመንክ እኔ አመኛለሁ አሜን ይሰማችሁ ነው አሜን የላከው እሱ ታማኝ ነው አሜን ጠየቃቸው አንድ አለ የለም እሺ ወደ ቀኝ ጣሉ ነው ከዛ ምን ታደርጋላችሁ ወደ ቀኝ ጣሉና ታገኛላችሁ አንድ ምክር ልምከራችሁ ብዙዎቻችሁ ልታገኙም ማነው ፀሐይ ዝናብም የሰው አንደበትም የሚያስጠላ ስራ ሁሉ ማነው አንዴ እዛ ገብታል እዛ ይዛል ጸልየም አይታል ሰርቀም አይታል እዛም ይደሻል ሁሉ ነው የሰለቸን ይሄን ጉዳይ ሁሉ ስናደርግ በራሳችን ነው ያደረግነው በራሳችን ከዚህ ውጭ ስንሄድም ማነው እስከዛሬ እኛ ምን ተጠብቀው ቪዛ ነው እንጂ ጌታን አይደለም አንድም ክልም ከራሱ አሁን ሁላችን የትም ሀገር ይሁን በቻ ከኢትዮጵያ ወጪ የትም ማለት ነው አንጠላም አሁን ሁላችን እኛ ምን ተጠብቀው ጌታን አይደለም ቪዛ ነው አይደለም እዚህ አሁን ጌታ መጠብቅ ሰው አለ የለም በርስቲ አውራ ጅጌ ለምን አባቱ አሁን ውጭ ለመሄድ ድምጽ ነው ያጣነው ቪዛ ነው ያጣነው ቪዛ ነው ያጣነው ስንሄድም በእኛ ላንጉጅ ይመስላል ከኢትዮጵያ ውጭ ወደ አሜሪካ ወደ አውሮፓ ወደ ካናዳ ወደዛ ሀገር ብንሄድ የሚመች አይመስልም አይመችኝ ያለሱ እኔ ባለፈው አሜሪካ መጀመር አይቻለሁ አውሮፓም አይቻለሁ ካናዳም አይቻለሁ ግን ሲመለስ እንዲህ አልኩ ጠላቴ አልኩ በቃ ኑሮ ካልቀረብ እየመጣሁ እኔ አሜሪካ ሄድብዬ ፑሽ አላደርግ ካናዳ ሄጄ አለልሽ አውስትራሊያ ሄጄ እኔ አለልህም እኔ ፓስፖርት መሳያው እናደዳለሁ ሰው ውጭ አገር ለመሄድ ፓስፖርት ሲይዝ እናደዳለሁ ያንቺ ፓስፖርት ራሱ ወስጄ ደበኩባት እንዳትሞክር እንዳትሄድብኝ ተስፋ ቆርጣ ከምትመጣ ብዬ ደበኩ ማለት ያለ ድምፁ ማለቴ ነው ድምፅ ካለ ማን ያምራል እንደው ድምፅ ካለ አሜሪካ ሳታይ እንዳትሞት አሜን በለኝ አሜን ጌታ ካለ ማለት ነው ጦሶ እንዴት እንደሚያምር አሜን እንዴት ምን አባቱ እንደሚያምር እዛ ወንድ በቀን አይታወቅም ማታ አይታወቅም ሁሉ ቀን ነው ሰው እዚህ ጋር በአስፋልት ይሄዳል እዛ በኋላ ለምን ትሄዳው እዚህ ሰው የሆንኩ አንተ ውጪ ስትይ ሸምበቆ ነው የምትሆነው በኋላ እኔ እዚህ ሀገር ማቆ ሾምበቆ ነው ዋላ ሲሄድ ማቆ አይደለም እንዴ
በኋላ ሸምበቆ ሲለው ሸምበቆ ምን ይለው? እዛ ሲቴት አንተ ሸምበቆ ነው የምትሆ ነው። ባለፈው 3000 መኪና ጭኖ እኛን ጭኖ በኋላ የሚሄደው ጉዞ አይቼ ባቡር ይህ ምንድን ነው የሚባለው? መርከብ ነው። አቤት አዲስ አበባ ከተማ ጭኖ ነው የሚሄደው። በኋላ አዲስ አበባ ከተማ ጭኖ በኋላ ትሄዳል። ለዛው ቀስ ብሎ መሰለ እንደ ያው ቪኤት መኪና በዚህ በሃይዌይ አይሄድም። እንደዛ ዝም ብሎ በኋላ ጦሱ ትላለ። ያምራል። ጌታ ካሌ ነው ያለዚያ በኋላ የርክ ማታ ልቢ እንደ ውሃ ነው የሚሆነው። ጦሱ ጌታ ካልፈቀደ በኋላ የርክ ልቢ እንደ ውሃ አቆይ እና ሲመኝ ብዙዎቻችን የሆነ ጉዳይኛ ፈልገ ያጣ ነው ጌታን አይደለም። በቃ በራሳችን እዚህ ቢሄድ ይመቸኛል ብለን እንሄዳለን። ቆይተን አመት ቆይተን 3 አመት ቆይተን ውጤቱ ይበላሻል። እዛ ሀገር እንሄዳለን፣ ያን ስራ እንሰራለን፣ እንትና እናማክራለን፣ ከእንትና ጋር ዘምድና እንትና ጋር ሁሉም ቦታ እንሄዳለን። ስለመሰለን ብቻ ማለት ነው እንዲህ ከሆንኩ ብለን ነው የምናደርገው። ብር ስላለን ነው ቁርጥ የምንበላው። ብር ስላለን ቤት እንገዛለን እንጂ ድምፅ አንጠብቅም። ቤት ሰርተን ሰላም የለም። ከላይ በኩል ቆንጂ ሚስት አግብተን ሰላም የለም። ያለ ድምፅ ማለት ነው። ደሃ እንኳን የሆነ ነው ያለ ድምፅ ስራ ሰርተን ነው ውጤት እያጣ ነው። ትዳራችን እንኳን የተበላሸው ያለ ድምፅ ነው። ዞሬ እያጣ ነው ያለ ድምፅ ነው። ይሄ ሰው ሁሉ ያለ ድምፅ በቃ በግምስ ጓዝ የነበረው ህዝብ ነው። ወደዛ ይሞክራል፣ እዛ ይበላሻል። ጦሶ ብለ ደግሞ ያንን ድሌት አድርጎ ደግሞ ይጀምራል። አመቱ ሲያልቅ ሁሌ ክሰራ ባዶ። ዛሬ እግዚአብሔር እንዲላችኋል፣ አሁን እንደ ቃለ ጀምር ይሆንልሃል። አሜን። አመን አትልማ። የዛሬው ተፈቅዶልሃል። አሜን። ነካርክና ተፈቅዶልሃል። አሁን በል ሰለቻ ያትበል ቆይ አትበል አይሆንም አትበል። ቃል ወጥቶልሃል። አሁን ትነሳለህ ይሆንልሃል። ኢየሱስ ጌታ ነው። አሁን በቃ አሁን ይሆናል። የሰማችሁ ነው። እነ ጴጥሮስ ውሃ ላይ ሲያድር ማን ነው ያለ ድምጽ ነው ይሞክራሉ። የለም። ልክ ኢየሱስ ሲመጣ ማን ነው የሆነ አሳ ጨምሮ አይደለም መጣና አጣችሁ በራሳችሁ መጣችሁ ነው። ትላንትና እኮ የመጣችሁ በድምጽ አይደለም። ማን ሂዱ አለ መጣችኋል እንጂ ማን ጠራችሁ? አሁን የለም። አዎ አይታችኋል። እዚህ የለም አይደለም። አዎ እሺ። አሁን ቃል አውጣ። አሁን ምን ልበል? እሱ ጋር ምን ልበል? አሁን ቃል አውጣለ። ከዛስ ታገኛለ። መጣና እንዲህ አለ፣ አሁን ቃል አውጣ። ኖ ኖ ኖ በሉ አሁን ጣሉ አለ። አሁን ወደ ቀኝ። ወዴት? ወደ ቀኝ። የት ልሂድ? ምን ልጉን? መግቢያ አጣው፣ ማረፊያ አጣው፣ እንትና ጠላለው። ሰዎች መጣና ማለት ነው አሁን ወደ ቀኝ ጣሉ፣ ከዛ ታገኛላችሁ። ከዛ ጴጥሮስ እንዲህ አለ፣ እንዲህ ያዘና ምን አልከኝ? እሺ አንተ ካልክ ነው ያለው። አንተ ካልክ በስሚ በምን በስሚ እኔ በስሚ አልሞክርም ማለ፣ በስጋ አላደርገውም ማለ። በስጋ ማ ኤክስፒሪየንስ አለ አንተ በኋላ ትራመዳለህ እንጂ አጥማጅ አይደለም። እኔ ነኝ አጥማጁ፣ እኔ ነኝ የማውቀው፣ በራሴ አይቻለሁ። አሁን ካልከኝማ አደርጋለሁ አለ። እስኪ አሁን በል ይጀምራለሁ። ወደ ስኬት ይገባለሁ። በጌታ ፊት ሆኜ እናገራለሁ። ለአንዱ አይደለም፣ ለመቶ አይደለም፣ ለሁለት መቶ አይደለም፣ ለአንድ ሺህ አይደለም። እዚህ ለገባና እየሰማችሁ ላላችሁ ሰዎች ስሙኝ። እግዚአብሔር እንዲህ ይላችኋል፣ ከዚህ በኋላ ይሆንልሻል። ከዚህ በኋላ ይሆንልሃል። ከዚህ በኋላ አይበላሽም። ተስፋ አትቁረጥ፣ አንዴ ሞክር። ያውላችሁ ክስ እንኳን የተዛባ ክስ ካለ በእኔ ወጪ ግድ የለሽም። ነገ ይግበኝ በይ። ያለቀ ነገ ወደ እጅሽ ይገባል። ትላንትና ያው ብዙ ተናግሮ የዘጋ ሰዎች የራሳቸው ይተባበራለሁ። እግዚአብሔር ጣልቃ ይገባል። ስለዚህ አለኝ ጌታ አለኝ፣ አሁን ጊዜ ደርሰዋል አለኝ። ይሄ ታውቃላችሁ፣ የዛሬ ሚሴጅህ ነው። ጦሶዋ ነው። ይኸውላችሁ አንድ ወርድ ለሀገር በቂ ነው፣ ለዓለም በቂ ነው። እኔ ምን አባቴ ምን ብዬ ላውራ? ናስ የእግዚአብሔር ሰው
እኛ እኮ የምናምነው ይኸው እኛ ብዙ ጊዜ እንዲህ ነው የምንጨነቀው። እኔ ማለት ነው የእግዚአብሔር ሰው ስመኝ ስሜ እንዳለ ነው አይደል? ስሜ እንዳለ አዎ። አሁን ስመኝ እግዚአብሔር እንዲህ ይላል ታገኛለህ ይላል ካላልኩ በስተቀር ሰው አያምንም። ይሄ በኋላ ትንቢት ስጸልይ ነው ለአንድ ሰው እኔ የማወራው። ዛሬ ጌታ ለዚህ ጉባኤ ነው ያለኝ። እኔ ያውላችሁ አንደ ስሙኛ እኔ ይችን አውርቼ በዚህ ወልቼ ብሄድ አንተ በዚህ ብትሄድ የምትፈልገው ጉዳይ ሁሉ ይሆንልሃል። አሜን ነው ወይ? በማላይ ቃል አውጣ፣ በማላይ ቃል አውጣልኝ። እስከ ዛሬ ያጣ ጉዳይ አሁን ታገኛለህ። እስከ ዛሬ የርብ አሁን ወደ እጅ ይገባል። አሁን ምርኮሽ ይመለሳል። አሁን ሰላም ይመለሳል። አሁን ታሪክ ይቀየራል። በኢየሱስም ይሁንላቸው። አሜን። ቁጭ በል እስኪ። የሚገርም እኮ ነው። እስኪ የሚገርም ነው እናንተ። ፒተር ያለ ሁለት ነገር ነው። እኔ ጴጥሮስን ልቡን ሳዳምጠው ሁለት ነገር ነው ያለው። በውስጡ ልቡ ጴጥሮስ ሁለት ነገር ነው ያለው። ምን አልከኝ? ቃል ወዴት? እዚህ ቀኝ ነው። እሺ፣ ከጣልኩ የመጀመሪያ በስሜ በምን ምን ማለቱ ነው? አንተ ካልክማ ማለቱ ነው። ከአንተ ቃል ከወጣማ ማለቱ ነው። በአንድ በኩል በቃ እሺ፣ አንተን አይቀፋለ ማለኛው እጥላለሁ። እሺ እጥላለሁ። እንዲህ ነው የምለው፣ መጣልም አይጥላለሁ። ግን ስመኝ ካላገኘው ይከሳለሁ ማለቱ ነው። እኔ ካላገኘው አለቅም። አደርኩ፣ ድካም አለብኝ። አዳር ሙሉ አይቻለሁ፣ ውሃ እኮ ልምድ አለኝ። አንተ አሁን ደግሞ ድጋሜ ጣል ነው የምትለው። አንተን ስለምወድና ስለማከብር ብቻ መጣል እንኳን ይጥላለሁ፣ ግን ካላገኘው ማለቱ ነው። በአንድ በኩል ለነገር፣ በአንድ በኩል ከአንተ ቃል ከወጣ ማለቱ ነው። ዛሬ ስመኝ እስቲ እንበል፣ እጅ እንዲያርግ እኔ ጋ እጅ እንዲያርግ እንዲያርግ። ያውላቸው አሁን እኔ የማወራው ወርድ እኔ ነው የሰማው፣ አንተ አልሰማም አይደለም። አንተ እንዲያርግ በእኔ ላይ እንዲያርግ፣ በእኔ ላይ አርግ፣ እንደዚህ በእኔ ወጪ ይሁን፣ አርግ እንደዚህ። ትወስናለህ? እንዲህ በል አንተ የእግዚአብሔር ሰው እንዳትዋሸኝ በል። ድገም። ምን አልከኝ? ምን አልከኝ? ቱ ግድ የለም አንተ ብቻ ሞክር። እኔ አልዋሽም። ብቻ ግድ የለም አንተ ጀምር፣ አንተ ተነስ። ስለዚህ ነገ አድርግና እንደዛ ከሆነ ሂድ በለው። እግዚአብሔር ከአንተ ጋር ይሆናል። አሁን ጀምር በል። አሁን ጀምር። ያውላችሁ ኪስን አትይ፣ ኪስን አትይ፣ ዶክመንትን አትይ፣ እንትን አታማክር። ማንም ምንም አያስፈልግም። እኔ ልንገራችሁ፣ አንድ ባለ ራእይ፣ አንድ በጌታ የሚያምን ሰው ሰው ካማከረ ይህ ሰው ከስሯል። ባለ ራእይ ሰውን አያማክርም። ሰው ካማከርክ የለም። አንተ ብርቱ የእግዚአብሔር ሰው ዘርጋ እጅን። አንተማ ጎበዝ ነህ፣ ትወጣለህ። ዘርጋ። ኢየሱስ ጌታ ነው። አንድ ቃል አውጣላችሁ በጌታ በኢየሱስ ስም። በድንገት ትወጣለህ ግን ትወርሳለህ። መውጣትህ በድንገት መውጣትህ በስጋት የምትጀምረው በስጋት። እኔ እንዲህ ብዬ ቃል አውጣለሁ፣ ጅማሬ እንዲህ ቢሆን ፍጻሜ እንዲህ አይሆንም። ጅማሬ ውርደት ቢሆን ፍጻሜስ ውርደት አይሆንም። ጅማሬ ክሳራ ቢሆን ፍጻሜ አይሆንም። ሃሌሉያ። ይኸውልህ በእጅ ያለው ትንሽዬ ፕላስ ጂሰስ ኢዝ ኢኳል ቱ የነገርሽ ስኬት። እንዲህ በል በእጄ በል እስኪ በእጄ በል እስኪ በእጄ ያለው ትንሽዬ ትንሽዬ። ሁልጊዜ እኔ እንደዚህ አውርቼ ያውቃለሁ። እኔ እዚህ ጋር አዲስ አበባ ይሄንን ማለት ነው በ860 ሺህ ብር ይሄንን ቤት ስንከራይ ከአዋሳ አዲስ አበባ ልመጣ ብር አጥቼ ነው 1000 ተበድሬ የመጣው ለሁለት ማለት ነው ለሁለት። ጌታ እንዲህ አለ፣ አንተ ውጣና እኔ አለው አለኝ። እዚህ ቆይ ያው እዚህ ቆይ ስመጣ የሚያስፈልገኝ 860 ሺህ ብር ነው። በእጄ ትራንስፖርት አጥቼ ነው እባክህ 1000 ስጠኝ ብዬ እኔ ነው ጆሹዋ ለምን ከአንድ ሰው ለምን 1000 ብር አዲስ አበባ ሄጄ እመጣለሁ። እዚህ ጋር ስመጣ ቤት ልክራይ እኔ አልመጣሁ ሂድ ነው ያለኝ። ድምፁን ይዤ ወጣሁ። ድምፁን ይዤ አዲስ አበባ ሂድ ሲል ማለት ነው 1000 ወስጄ መጣሁ።
እኔ እንደ በዛ ጊዜ ነበር እምነት አሁን ያለ አይመስለኝም። ሰው ተበድሮ መጥቶ ለምሳ የማይሆን ብርጅ ይዞ መጥቶ በአንድ ሚሊዮን ብር ይደራደራል ይከብዳል። እኔ አንድ ምግል ልምከር፣ ኪስን እንዳታይ። ደመናም አታዩ ዝናብም አታዩ፣ ግን ይሽረቆ በኋ ይሞላል፣ ይሽረቆ ይሞላል። ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው። ያውላችሁ አንዳንድ ሰዎች እንደ ድንገት ነገሮቻችሁ ወርቆባችኋል። ለአንዳንዱ እንደ ድንገት የዳሩ ተበላሽ፣ ለአንዳንዱ እንደ ድንገት ማለት ነው እንደ ድንገት ያለቀ የተባለው ነገር ያስኩ ሲትል ተበላሸብሽ። ያለቀ እኮ ነው ያለቀ ማለት ነው፣ በቃ ያለቀ ውፈት ተገላገሉ ሲትል። አንዳንድ ሰው ማለት ነው በሆነ ኮንዲሽን በእድሜ ዘመኑ ምስቴክ ሰርቶ የማያውቅ እንደ አጋጣሚ የሆነ ቦታ ሄዶ ምስቴክ ተሰርቶ ያ ምስቴኩ ማለት ነው በህይወቱ በትዳሩ በልጆቹ በራእይ መጥቷል። ጠንቃቃ የተባልከው አንተ ተሸውዳለህ በሆነ ቦታ ላይ ነገር ሄዶብሃል፣ ስለዚህ ወርቆብሃል። እግዚአብሔር እንዲህ ይላቸዋል፣ በድንገት ከእጅ የወደቀብህ ነገር ዛሬ ማታ ይነሳል። አሜን አትልማ? ዛሬ ማታ ለአንዳንዱ ሰላሙ ይመለሳል፣ ለአንዳንዱ ዕዳው ይከፈላል፣ ለአንዳንዱ አፍ ይሆንልሃል። ብቻ በየትኛው ምስ የወደቀብህ ነገር ሁሉ ይመለሳል። የሰማችሁ ነው? እሺ ከቁጥር 7 አንብብልኝ እስቲ። ስለዚህ ጣሉትም። በዚህ ጊዜ ከአሳው ብዛት የተነሳ ሊጎትቱት አቃታቸው። ኢየሱስ ይወደው የነበረ ደቀ መዝሙር ጴጥሮስን ጌታ እኮ ነው አለው። ሃሌሉያ አሜን አትሉማ? አሜን። ያውላችሁ የሆነው እንዲህ ነው። ካደረ በኋላ ልክ ለመድ የወጡ ያለ ማን ነው ቃል ያወጣው? ኢየሱስ ነው። ግድ የለም ጣል ነው ያለው። ጣል ስማት ነው አብሎ ማን ነው በስጋትና በፍርሃት እንደምን አባቱ እያለ ጣለ። ከዛ የጣለው ማን ነው የጣለው ይቆን ለማውሰድ ሳብ ሲያደርግ እንቢ ያለው እንደገባ እንደብሎ ቼክ ሲያደርግ ጭራሽ አይቻልም። በሰዓቱ ይሄ መሳቢያው እንትን ይቆን የሚይዘው እና አብሬጅ ከሰባ እስከ ሰማንያ ይይዛል። በሰዓቱ ግን ወደ 150 ምናምን ይዞ ማን ነው ይስበል እንቢ ያለው። ጦሶ ብሎ እናንተ ሰዎች ኑ ኑ ኑ ኑ አረበ ጌታ ሲ ከዛ እነሱ ባዶ እንዲሆነ ያውቃለሁ። ቦታው ባዶ ነው የለም መቼም ምን ሆነ ነው አረበ ናት እስቲ አውጣው አረ አቃተኝ እየቀለጥክ ነው እንዴ? እስቲ አሜን አሜን። አንድ ቃል አውጣላችሁ። በችግር ስቃይ ያያችሁ፣ በመከራ ስቃይ ያያችሁ፣ ሁሌ ባዶ የሆናችሁ ሰዎች በጌታ ፊት ሆኜ እናገራለሁ። ከቀጣይ ወር ጀምሮ ማኖ በረከትን በመሰብሰብ ትቸገራለህ። በረከትን በመሰብሰብ አይደል የሰማችሁ ነው? አንተ የተቸገርከው አንተ ተስፋ ቆርጠ ይዝናልከው አንተ ከዚህ በኋላ ማኖ ያም ይሆንልሃል፣ ይሄም ይሆንልሃል፣ ያም ይሆንልሃል። እስቲ በደንብ ያዝ፣ በጎን ያለው ያዝ። ልጅ እንዲህ በል እስቲ፣ ትላንትና አገኛለሁ ብለህ የደከምከው አንተ በል ትላንትና አገኛለሁ ብለህ የደከምከው አንተ፣ አሁን ደግሞ ነገር ተቀይሮ በረከትን በመሰብሰብ ትደክማለህ። አሜን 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 አሜን። ትላንትና አንተ እኮ ነው ትላንትና ባዶ ሆነ ኦሶ ያልከው አንተ። ድካሚ አይቀርም ትላንትና ልታገኝ አሁን ደግሞ ማነው ይሄም ሆኖልኝ አሃ አሃ ያልክ ማለት ነው። ይኸውልህ ትላንትና እያሰብክ እንቅልፍ አጣሃል። አንድ ቻንስ አለ አሁንም እያሰብክ። የትላንትናው አቴ ነው። አሁን ደግሞ በዚህም ይደወላል። ይሄ ጉዳይ አለቀ። የሰራዊት ጌታ እግዚአብሔር ያልጠበቃችሁ ነገር ወደ ቤታችሁ ይገባል፣ ወደ ቤትሽ ይገባል። አሜን አትሉማ? ዛሬ ያውላችሁ በአንዳንድ ሰው እጅ ላይ ማነው የሌለ ነገር ባዶ ነገር ሙሉ የሚያደርግ ጸጋው ይቀመጣል። ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው። ባለ ጸጋ የሚያደርግ የእግዚአብሔር ክብር ዛሬ ያገኛቸዋል፣ ኃይል ያገኛቸዋል፣ ጸጋው ያገኛቸዋል። መርገቡ ይነሳል፣ ክሳራው ይነሳል። እግዚአብሔር ባለቀ ቦታ በተዘጋጀ ቦታ ላይ ያቆማቸዋል። አሜን አትልማ? እነ ዛሬ ቃል አውጣለሁ። ከአንዳንድ ሰዎች ከኋላ በኩል ያለው ስብሰባው ይበተናል። ያ ግሩፕ ይበተናል። ያ አንድነት ይበተናል። ያ ምክር ይበተናል። ነገር ወደ እጅ ይገባል። ታሪክ ሁሉ ይቀየራል። የዛሬ የማታ ቃል ታገኛለህ።
ታገኛለሽ። ያጣሽ ታገኛለሽ። ሰላምሽ ታገኛለሽ። ብሩ ታገኛለ። ደስታ ታገኛለ። ቪዛው ታገኛለ። መንገድ ታገኛለ። ቤት ታገኛለ። ልጅ ታገኛለ። በኢየሱስ ታገኛለሽ። ኢየሱስ ጌታ ነው። ማሩዘነ ተከማማ እዚህ ቀስ ብለህ ያዘው እስቲ። እኔ ሳስበው በል ዛሬ ይህ ሰው ተሰምቶት ሳይሆን ሰምቶ ነው። በእውነት ሰምቼ ነው ታገኛለሽ። እኔ አልተሰማኝም። ያው ተሰማኝ ሌላ፣ ሰምቼ ነው ሌላ። ተሰምቶኝ ሳይሆን ማውራው ሰምቼ ነው ማውራው። እግዚአብሔር እንዲላችሁ ታገኛላችሁ። ይሄንን ቃል ያዙልኝ በደንብ ስማ። እስቲ እንዲህ አድርግ እስቲ። አገኛለሁ በል አገኛለሁ። ሀሳብ ቀረ፣ ጭንቀት ቀረ፣ ለቅሶ ቀረ፣ ግራ መጋባት ቀረ። ከዚህ በኋላ እኔም አገኛለሁ። ለራሴ ብቻ አይደለም ለአገር ይተርፋለሁ። በኢየሱስም ይሆንላችኋል። አመን አትሉማ? ዛሬ አንድ ክላስ በአንድ ቤት ውስጥ የሆነ ሶስት በአራት አራት በሶስት እንደዚህ በሆነ ቦታ ላይ የቤት ክራይ መክፈል ያልቻለው አንድ ሰው ማን ነው? ይሄ ያውላችሁ አንድ ስሙኛ። ይሄ አካባቢ ቄራ ይባላል። ይሄ ጎፋ ይባላል። ይሄ ደግሞ ምን ይባላል? ታች ላፍቶ ይባላል። አይደለም ልክ እንደዚህ ማን ነው? በስሜ የሚጠራ አንድ ሰፈር ይኖራል። አንተ ሰው አልገባማ። ሶስት በሶስት አራት በሶስት የሆነ አንድ ክላስ ቤት መክፈል ያልቻልከው አንተ በስሜ የሚጠራ መንደር አለ። በስሜ የሚጠራ ሰፈር አለ። እግዚአብሔር እንዲህ ያደርግላችኋል። አሹ በርሲ በርሲ አሹ በርሲ ጃታቱ ካላሮጀን ተከማ ማሳፕላኩ ራጂና ተካ እንዲህ በርሲ። እግዚአብሔር ሲናገር ኪዝናቲ አቅምናቲ አቲ እሱ በቃሉ ያደርጋል። የሰማችሁ ነው። ደምረን ቀንሰን ቢሆኑ ትላንትና ነበረ። ይሄ ጊዜው አልፏል። አሁን ጊዜው የእግዚአብሔር ነው። እሱ በሰዓቱ ደግሞ ያከብራቸዋል። ታሪካችሁ ሙሉ ይቀየራል። ኢየሱስ ጌታ ነው። አሜን አትሉማ? ያውላችሁ ነገ ቀን ምንድን ነው? በደምብ ስሙኝ። ዛሬ ያው እየመሸ ነው። ነገ ይነጋል። በዚህ ጨለማ እንዲህ ይሆናል። የሆነ ጉዳይ እንዲህ ይሆናል። በዚህ ጨለማ ለበሽታው እንደ ጨለ በሽታው በዛው ይገራል። ሀዘን ይገራል። ክሰራው ይገራል። ያውላችሁ አንድ ሰው ማለት ነው ተኝቶ ማለት ነው ጠዋት ሲነሳ ማለት ነው ብርድ ልብሱ ይሁን አንሶላ ይሁን አውልቆ እንደሚነሳ ሁሉ ትላንትና ስትነሳ ያውል ትላንትና ስትነሳ ከአንተ ጋር የነበረው ነገ ስትነሳ ፈልገም አታገኘም። ልክ ሰው ልብስ እንደሚወጣ አንዳንድ ሰው ከዚህ በኋላ በሽታው ቀረ፣ ውርደት ቀረ፣ ሀዘን ቀረ፣ ዛላ ቀረ። እግዚአብሔር በምሰጥሽ በአዲስ ትጠሪያለሽ። ላታቱ ካሮ ጄኔቴ ከፈፈሰፕላኩ ናቴከም ማሎረ ጄኔቴ ከፈፈሰፕላኩ ረጄኔቴ ከመመሳ አሜን አትሉማ? አንዴ ቁጭ በሉ። ስለዚህ ባለበት ቦታ ሆነ እጅ ከፍ አድርግ። ሁለት እጅ እስቲ። ምን ማለት ነው? እኔ ባዶ ነኝ፣ አንተ ሙሉ ነህ። እኔ አልችልም፣ አንተ ትችላለህ። በእኔ የሚል የለም፣ ባንተ ሁሉ አለ። እኔ ባንተ ይሻገራለሁ። ህይወቴ ላንተ ሰጠው፣ ትዳሬ ላንተ ሰጠው፣ ስራዬ ላንተ ሰጠው፣ ሰላሜ ላንተ ሰጠው። ይኸው ከዚህ በኋላ አንተ ምረኝ። ስለዚህ እግዚአብሔር እንዲህ ይልሃል፣ እጅ በድንገት ይያዛል፣ ወደ ክብር መሻገር ይሆናል። ከዚህ በኋላ እጅ ለሰዎች አይነሳ፣ ለአምላክ ይነሳል። ዛሬ ባዶ የሆንኩ አንተ ጌታ ዘብ በክብር ያኖረሃል። በኢየሱስም ልዩ መወስ ያገኛቸዋል። አንድ ስሙኛ። ነገም አንዳንድ ሰው ይደውላል። ለአንዳንድ ሰው እንዲህ ይሆናል። ኦሮብ ይደወላል፣ አርብ ይደወላል፣ ሳምንት ይደወላል፣ 15 ቀን ይደወላል። ትላንትና የአንተን ጉዳይ የሚፈልጉ ሰዎች እኔ ምልሽ በስጋት እኮ ነው እንደ በስጋት ጦሶ ያሉ እኔ ምልሽ ያ ጉዳይ እንዴት ነው እየፈራም ማለት ነው እንደ ትላንትና መጥፎ ዜና እየጠበቀ እንዴት ነበር ያ ጉዳይ? ያው መቼም ከአንቺ አፍ የሚወጣው ማና ምን በቃ አሁንም ተበላሸ ነው። ትላንትና ቀጣይ ሲደወል እንዴ ላካ ለአንቺ አልደወልኩልሽ ምን ነበረ? ሆነ እኮ
ተፈጸመኮ ወደ እጄ ገባኮ እሄ ሆነኮ የሰማ ሰው ማዝናት ኦሶ ሐሹ አይልም ወይኔ እንኳን ደስ አለ አይልም አይልም ደውሎ ስልክ ሲያስልክ ነው ታለ ሰማችሁ ይሰማችሁ አይደለ ስልኩ ይደወላል አንቺ ደስ ብሎሽ ማናጦ ሶላካል አንቺ አልተናገርኩ አሰማሽ ምን ነበር እንዴት ነው እንዴት እንገት ከሆነ እኮ ተሳካልኝ እኮ አሜን ተፈጸመልኝ እኮ አሜን አስብ እንግዲህ የደወለ ሰውዬ ማና ያንተ ያንቺ ሰው ነው መልካም ሰው ስለአንተ የምፈልግ ምጸልይ ሰው ነው ከዛ አንቺ ሆነ እዚህ ማና ወይኔ እንኳን ደስ አለ አይልም ያ ማለት እንደ አብደሰን እንደ ኢየሱስ ጌታ ነው እስ አንብብ ያንን ቃል ቁጥር 15 እነርሱም አብደሻል አሏት ምን አሏት እነርሱም አብደሻል አሏት የሰማችሁ ነው ምና ያብደሻል ያንተ በሰው እኮ ነው ሲከዲ የሚፈልጉ ሰዎች ምን ማለታቸው ነው አይሆንም ማለታቸው ነው ግን እየጸለዩ ነው ያለው እየፈለጉ ነው ያለው ሆሮ እየሰማ ያንተ በሰው ሁሉ ማነው እንኳን ሆነ ሊንዳይ ባል ጉዳይ ከባድ ነው እንግዲህ አብዳል ያምሻይ እንደሚባለው ማነው አይሆንም ማለት ነው ያንተ መልስ አንድ ነው አንድ ነው ዘና ብለሽ ጌታ ኮ ነው አሜን ጌታ ኮ ነው አሜን ጌታ ኮ ነው አሜን ያውላችሁ ስለ አንተ እየጠበቁ ላሉ ሰዎች ይሄው በጌታ ፊት በቅርብ ጊዜ ውስጥ ጌታ ኮ ነው የሚያስብል እግዚአብሔር ያውላችሁ እኔ የማመልከው አምላክ እግዚአብሔር እንደዚህ ያድርጎልኛል ስለዚህ ጌታ እንዴ ይላችኋል ከሙሴ ጋር እንደነበርኩ እንዲሁ ካንተ ጋር ይሆናለሁ ከዚህ ጉድ አወጣለሁ ከዚህ በኋላ በእድመ ዘመንም ማንም አይቋቋመም እስቲ አሜን እስቲ ካሁኑ በኋላ በል እኔ በል እስቲ ቁሙ አንዴ በግሮቻችሁ እኔ በል ከእንግዲህ በኋላ በትላንትና ቦታ ላይ አልገኝም የቻለ ሁሉ ሰው ወንበር ለውጣ እስቲ ጨብጨባችሁ ስለ ኢየሱስ ክብር ይባርካ ጭብጨባ ያለው እልልታ ያለው ጩኸት ያለው ለኢየሱስ እየሰማችሁ ነው ትላንትና በውርደት መንደር በክሳራ መንደር የምትታውቀው አንተ እግዚአብሔር ታሪክን ስምን ቀይሮ ነገሬ አልቆ ከትላንትና በሚበልጥ ክብር በሚበልጥ ጸጋ በሚበልጥ ማንነት እሱና ወይ እሱ አይደለም አረ እሱ እንደዚህ አይሆንም ለየት ያለ ክብር ያገኛቸዋል እስቲ እንዴ እኔ ነኝ ብርሲ እኔ አንተ ነህ አንቺ ነሽ እግዚአብሔር አሰበሽ አረ እንኳን ደስ አለሽ እንታ ጥደባ ላንተ ይሁን አምልኮ ላንተ ይሁን ምስጋና ላንተ ይሁን አምልኮ ላንተ መስለል የሚችል ወላ ይገባሃልና ጌታ ይገባሃልና ይገባሃልና ኢየሱስ ይገባሃልና ይገባሃልና ጌታ ይገባሃልና ይገባሃልና ወዲህ ይገባሃል ላንተ ይሁን አምልኮ ላንተ ይሁን ምስጋና ላንተ ይሁን ጩኸት ያለው ልልታ ላንተ ይሁን ወደላ ይገባሃልና ጌታ ይገባሃልና ይገባሃልና ኢየሱስ ጩኸታችሁ ይሰማል ጩኸት ያለው ይገባሃልና ጌታ